በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመሰላሳሁ ለመስከረም ዛቲ ዕለት ኮነ ተስካረ ተአምር አቢይ ዘገብረ እግዚእነ እግዝእትነ ስብሐት ላዕለ ቅዱስ ወክቡር አባ አትናቴዎስ ሊቀ ጳጳስ ዘእስክንድርያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መስከረም 30 በዚች ቀን የእስክንድርያ ሊቀ ጳጳስ በሆነ በከበረና በተመሰገነ በአባ አትናቴዎስ ላይ ክብር ይግባውና ጌታችን ኢየሱስ ክርስቶስ ላደረገው ተአምር መታሰቢያ ሆነ። ይህም ሁለተኛው ቆስጠንጢኖስ ወደ ረከሰች የአርዮስ ሃይማኖት በገባ ጊዜ የእስክንድርያውን ሊቀ ጳጳሳት አባ አትናቴዎስን አሳዶ ከሃዲውን ጊዮርጊስን በእስክንድርያ መንበር ላይ ሾመው። የአርዮስም ሃይማኖት እንዲያጠናክር የረከሰ የአርዮስን ሃይማኖት የማይቀበሉትን ግን ሁሉንም ይገላቸው ዘንድ አዘዘው። ብዙዎች ፈረሰኞች ጦረኞችን ለእርሱ ሰጥቶታልና ስለዚህም ከእስክንድርያ ሰዎች ቁጥር የሌላቸውን ብዙዎች ምእመናንን ገደላቸው። ቅዱስ አትናቴዎስም በተሰደደበት ስደት ዓመት ኖረ። ከዚህም በኋላ የእግዚአብሔር ልጅ የካደው ታናሹ ቆስጠንጢኖስ ወደ አለበት ወደ ቁስጥንጥንያ ተነስቶ ሄደ። ንጉሥንም እንዲህ አለው፣ ወደ ተሾምኩበት መንበሬ ትመልሰኝ እንደሆነ መልሰኝ፣ ይህ ካልሆነ የምስክርነት አክሊልን እንድቀበል ግደለኝ። ንጉሥም ይህን ነገር ከእርሱ በሰማ ጊዜ በታናሽ መርከብ አድርገው ያለ ቀዛፊና ያለ መብልና መጠጥ በባህር ውስጥ እንዲተውት አዘዘ። ንጉሥም በስጥመት ወይም በረሃብና በጥም እንደሚሞትለት አስቦ ነበርና የቀናች ሃይማኖትንም ስለመለወጡ እንዲዘልፈው ከእርሱ ያርፍ ዘንድ እንዲሁም ንጉሡ እንዳዘዘ በቅዱስ አትናቴዎስ ላይ አደረጉበት። ንጉሥም እንጀራና ውሃ ባይሰጠው ከሰማይ ለእርሱ የወረደ እንጀራና ስለ እርሱ የፈለቀ ውሃም አለው። የመርከብም ቀዛፊ ቢከለክለው እነሆ ዓለሙን ሁሉ በቃሉ የሚጠብቅ የሚመራ ከእርሱ ጋር ነበር። ስለዚህም ቅዱስ አትናቴዎስ በውስጧ የተቀመጡባት ያቺ መርከብ መላእክት እየቀዘፏት በጸጥታና በሰላም ተጓዘች። በሦስተኛውም ቀን ከእስክንድርያ ወደብ ደረሰ። የምእመናን ወገኖችም ደግ ጠባቂያቸው እንደደረሰ በሰሙ ጊዜ እጅግ ደስ አላቸው። መብራቶችንም በመያዝ በምስጋና እየዘመሩ ሊቀበሉት ወጡ። እግዚአብሔርንም እያመሰገኑ ወደ ቤተ ክርስቲያን አስገቡት። ከሃዲው ጊዮርጊስም ከወገኖቹ ጋር ወጥቶ ሄደ። በዚያም ቀን ቅዱስ አትናቴዎስ ለእግዚአብሔር ታላቅ በዓልን አከበረ። የእስክንድርያም ሰዎች እስከ ዛሬ ድረስ ያከብሩታል። በዚህ ታላቅ ክብር የመረጣቸውን ላከበራቸው ለእግዚአብሔርም ምስጋና ይሁን። የቅዱስ አትናቴዎስም በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። አማ ሰላም ለዘሰራ ወአቀመ ተስካሮ በእለት ዛቲ ለአትናቴዎስ ዘያፈቅሮ አመወደይወ ባህረ ልህማ ወለተጽሮ እንዘ እዝ መላይቱ ከመይጽሩ አመሮ እስማኤልው ወለበጽሕ ሀገሮ። በዚችም ቀን የአርማንያ ሊቀ ጳጳሳት ጎርጎሪዎስ መታሰቢያው ሆነ። በረከቱም ከእኛ ጋር ትኑ ለዘላለም አሚን። በዚህም ቀን የዘብዴዎስ ልጅ ያዕቆብና ዮሐንስ የተጠሩበት ነው። የአባ ቡላ፣ የማርዮ፣ የበትሩስ፣ የሰማዕቱም የአስታሬስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑ ለዘላለም አሚን። ሰላም ሰላም ለክሙ መምህራነ እበይ ወተላ ዘደብረ ማርያም አብሳዲ አሮን ዘገሊላ ትትኖልውኒ ስመሩ መንገለ ወፈርኩ ኩላ እይናአወኒ ጸሬ ከመይንው ገደላ አነሳ አርሁብ ወካልኡ ተኩላ። ሰላም ለክሙ ጽጉባነ ምዑዝ ጽየረዳ ዘረከበክሙ ክርስቶስ ለባህረ ገሊላ በአውዳ አመሳተ ደይን ያዕቆብ ወዮሐንስ በሌተ ፍዳ በሉኒ ሊተ ዘዚአነ ወለ ትምህርትነ ወልዳ እንዘትእህዙ ለነፍሴ ዕዳ። በዚችም ቀን
ቅዱስ አባ ሳሉሲ አረፈ። ይህም ቅዱስ መስተጋድል ሲሆን ራሱን እንደ እብድ አደረገ። እርሱም በስውር ይጸልያል ይጾማልም፣ በሰው ፊት ግን ምንም ምን አይጸልይም አይጾምም። በየጠዋቱ ሁሉ የሚመገበውን የሳር ፍሬ አድርጎ በሰው ፊት ያላምጣል። በምሽት ጊዜ ግን ከወንድሞች መነኮሳት ጋር ምንም ምን አይቀምስም። አበምኔቱ አባ ይስሐቅና መነኮሳቱ ሁሉ ከስራው የተነሳ ያደንቃሉ። ይህንንም ልማዱን ሊያስጥሉት ይሻሉ፣ ነገር ግን ልቡን እንዳያሳዝኑት ያስባሉ። በአንዲትም ዕለት የገዳማቸው በዓል ሆነ። አበምኔቱ አባ ይስሐቅም መነኮሳቱን እንዲህ አላቸው፣ ቅዱስ ቁርባንን ከመቀበሉ በፊት እህልን እንዳይቀምስ አባ ሳሉሲን ጠብቁት። እነርሱም ጠበቁት። የሚበላበትን ጊዜ ሲደርስ ከእነርሱ ሊለይ ወደደ። መነኮሳትም ከለከሉት። እርሱም በረሃብ እንዳልሞትና በእናንተ ላይ በደል እንዳይሆንባችሁ ልቀቁኝ ብሎ ጮኸባቸው። ባልተውትም ጊዜ በዚያን ወቅት ቆቡን ከራሱ ላይ አውልቆ እመቤቴ ማርያም ሆይ ከዚህ ከእሊህ መነኮሳት እጅ አድኝኝ ብሎ የቤተ ክርስቲያኑን ግድግዳ በቆቡ መታበት። ሕንፃውንም ሰንጥቆለት በዚያ ወጥቶ ሄደ። የግድግዳውም ግንብ ተመልሶ እንደ ቀድሞ ሆነ። የተሰበሰቡትም ይህን ድንቅ ተአምር ባዩ ጊዜ 300 ጊዜ ኪርያላይሶን እያሉ ጮኹ። በዚያንም ጊዜ ያቺን ቆብ ወድቃ አገኟት። በታላቅም ክብር በቤተ ክርስቲያን ውስጥ አኖሯት። ድውያንንም በመፈወስ ከእርሷ ብዙ ተአምራት ተደረገ። ሊቀጳጳሳቱም በሰማ ጊዜ ከእርሷ ሊባረክ ወዶ ያቺን ቆብ ሊወስዳት ፈለገ። በየጊዜውም ሲወስዳት ወደ ቦታዋ ወደዚያ ገዳም ትመለሳለች። እንዲህም ሶስት ጊዜ ሆነ። ከዚህም በኋላ መውሰዱን ተወ። ከዚህም ከብዙ ወራትም በኋላ እንደ ዛሬ ሁሉ በዚች ቀን አባ ሳሉሲ በዚሁም ገዳም ባረፈበቷ ተገልጾ ተገኘ። በክብርም ገንዘው ቀበሩት። ለእግዚአብሔርም ምስጋና ይሁን። እኛንም በሁሉ ቅዱሳን በጻድቃን በሰማዕታት በከበሩ ደጋጎች መላእክትም ልመና ይማረን። በነቢያትና በሐዋርያትም ይልቁንም አምላክን በወለደች በድንግልና ሥጋ በድንግልና በጸናች በክብር እመቤታችን ማርያም አማላጅ ይማረን። በረከቷም ከእኛ ጋር ይኑር። የሁሉ ቅዱሳንም በረከት በርእሰ ሊቃነ ጳጳሳት አባ ማትያስ ላይ በሁላችንም የክርስቲያን ወገኖች ላይ ይኑር ለዘላለሙ አሜን። ከቅዱሳን ረድኤታቸውን በረከታቸውን እንዲያድለን እግዚአብሔር አምላካችን የቸርነቱን ስራ እንዲሰራልን ይችን ሀገር በነፃነት እንዲጠብቅልን ሕዝቧን ከረሃብ ከችግር ከስደት እንዲጠብቅልን እግዚአብሔር አምላካችን አቡነ ዘበሰማያት እንበል ቅዱሳን